የአማራ ባንክ አክሲዮን ማህበር የኢትዮጵያ የባንክ ኢንዱስትሪ አብሪ ኮከብ ሆኖ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ ይጀምራል። ስለሚከታተሉን ሰብስክራይብ፣ ላይክ እና ሼር ስለሚያደርጉን በቅድሚያ እናመሰግናለን። አዲስ አበባ ሰኔ 6 ቀን 2014 ዓ.ም። አማራ ባንክ የሀገሪቱ የንግድ ህግና የብሔራዊ ባንክን መመሪያ በማሟላት በተፈረመ ካፒታል ብር 6 ቢሊዮን 516 ሚሊዮን 327599 በተከፈለ ወይም በስራ ላይ በዋለ የመነሻ ካፒታል 4 ቢሊዮን 825 ሚሊዮን 763703 አቅሙን ገንብቶ በኢትዮጵያ የባንክ ኢንዱስትሪ በባለ አክሲዮኖች ብዛት ክብረ ወሰን ሰብሮ አብሪ ኮከብ ሆኖ በመውጣት ገበያውን ተቀላቅሏል። ባንካችን ከፍተኛ ቁጥር ያለው የአክሲዮን ሽያጭ ወይም የባለ አክሲዮን ቁጥር ማስመዝገብ ብቻ ሳይሆን ከመላው የሀገሪቱ ክፍሎች እንዲሁም በውጭ ሀገር በሚኖሩ ትውልደ ኢትዮጵያውያን መጠነ ሰፊ ተሳትፎ የተመሰረተ ባንክ ነው። ከዚህ በተጨማሪ በተለያዩ የኑሮ ደረጃዎች ላይ የሚገኙ የህብረተሰብ ክፍሎችን የመሳተፍ እድል መፍጠር ችሏል። አማራ ባንክ አክሲዮን ማህበር በነፃ እና በበጎ ፈቃደኝነት የተቋም ግንባታ ፋይዳን በተረዱ የሚናገሩትን በሚተገብሩ አደራጆች ተጠንስሶ እና ተመስርቶ እሴት ተጨማሪ ባንክ ለመሆን የኢትዮጵያን የፋይናንስ ኢንዱስትሪ ለመቀላቀል የቅድመ ዝግጅት ስራውን ሙሉ በሙሉ በማጠናቀቅ ህዝባዊ መሰረቱን ጠብቆ እና ከፍ ብሎ ለመጓዝ ቁርጠኛ ሆኗል። የባንካችን መመስረት ዋነኛ ዓላማ የኢትዮጵያን የባንክ ኢንዱስትሪ መቀላቀል ብቻ ሳይሆን በፋይናንሱ ዘርፍ ጉልህ ሚና እየተጫወተ በባንክ አስተውሎት ያላገኙ የህብረተሰብ ክፍሎችን ተጠቃሚ በማድረግና አዳዲስ አሰራሮችን እየቀየሰ ዘመናዊ የባንክ አገልግሎት መስጠት ነው። የባንካችንን ጅማሬ በጉጉት ለሚጠብቀው ህብረተሰብ በተለያዩ የተግባቦት ስርዓቶች መምጣታችንን ያሳወቅን ሲሆን ከነዚህም መካከል በዋናነት ከጎኖ ማን አለ የሚለው ጋባዥና ልብ አንጠልጣይ መሪ ቃል ይገኝበታል። በዚህም ብዙዎችን አሳትፈናል። የብዙዎችን ቀልብ ስበን አማራ ባንክ ከጎኖ አለን ብለን ራሳችንን ገልጸናል። በቀጣይም አማራ ባንክ ካቀረበው ሁሉን አቀፍ የባንክ አገልግሎት ጎን ለጎን የማህበረሰቡን የቀን ተቀን ህይወት ለመለወጥ ተግቶ ይሰራል። ይህንንም ለሁሉም ባለድርሻዎቻችን ለማስረጽ የባንካችንን ዋና መሪ ቃል ከባንክ ባሻገር የሚል አድርገን ተነስተናል። በአጠቃላይ አማራ ባንክ ከባንክ ባሻገር ነው ስንል የሚጠበቅበትን ኃላፊነት በብቃትና በጥራት ከመወጣት ባሻገር ማህበራዊ ኃላፊነታችንን በአግባቡና በተደራጀ መልኩ እንወጣለን ማለታችን ነው። ባንካችን አገራዊና ህዝባዊ ተልእኮን ለመወጣት በመላው ህዝብ ተሳትፎና ትብብር የተመሰረተ ባንክ በመሆኑ ተልእኳችን እየተሳካ ይሆናል። በተጨማሪም ካሁን ቀደም በባንክ ኢንዱስትሪው ያልተሞከሩ አዳዲስ አሰራሮችን በማምጣት የህብረተሰባችንን እድገት ላይ ልዩ ትኩረት ሰጥቶ የሚንቀሳቀስ አደረጃጀት ተግባራዊ አድርጓል። ወደፊትም ከስራ ፈጠራ እና እገዛ ጋር በተያያዘ የተለያዩ መርሃ ግብሮችን በመንደፍ ማህበረሰባችን የተሻለ ተጠቃሚ የሚሆንበትን ስራ አጠናክሮ ይሰራል። አማራ ባንክ ብዙ ተስፋ፣ ብዙ ትልም፣ ብዙ ተጠባቂነት ያለበት ባንክ በመሆኑ አደራጆች፣ ባለ አክሲዮኖች እና ሰፊው ማህበረሰብ የባንኩን እውንም መሆን በጉጉት ሲጠብቁት ቆይተው ሰኔ 11 ቀን 2014 ዓ.ም ዋና መስሪያ ቤቱንና ቅርንጫፎቹን አስመርቆ ወደ ስራ የሚገባበትን መሰናዶ ሙሉ ለሙሉ አጠናቋል። አማራ ባንክ ታሪካዊ ሂደትና ባንኩን የመቋቋም ሐሳብ የበርካቶችን አእምሮ ሲፈትንና ሲያስጨንቅ የነበረ ከመሆኑም በላይ ከስም አወጣጡ ጀምሮ በርካቶች የተሳተፉበትና በአመርቂ የሐሳብ ስምምነት ሁሉንም ያስተሳሰረ ነው። የባንክ አገልግሎት ዘርፍ ብዙ ሊሰራበት የሚያስችል እምቅ አቅም ያለው በመሆኑ ከህዝብ የሚሰበሰበውን ከፍተኛ የሆነ ሀብት መልሶ የህብረተሰቡን ልማት ለሚደግፉ ስራዎች ማዋል በትኩረት የሚሰራበት ይሆናል። በተጨማሪም ከፍተኛ ቁጥር ካለው የሀገራችን ዲያስፖራ መሰብሰብ የሚገባውን የውጭ ምንዛሬ ግኝት ወደ ሀገራችን በበቂ ሁኔታ እንዲገባ እና ለህዝብ ጥቅም እንዲውል ማድረግ የሚያስችል የፋይናንስ ተቋም መገንባት፣ በባንክ ኢንዱስትሪው ተደራሽ ያልሆኑ የብድርና የውጭ ምንዛሬ አቅርቦት ፍላጎቶች ወሳኝ ለሆኑ የልማት አማራጮች በማቅረብ የገበያውን ክፍተት በመሙላት ለሀገርና ለህዝብ ልማት ትልቅ አስተዋጽኦ ማድረግ ዋነኛው የአማራ ባንክ የትኩረት አቅጣጫዎች ናቸው። በአገር አቀፍ ደረጃ የሚደረገው የባንካችን የምረቃ በዓል ይህንን የጋዜጣዊ መግለጫ ጨምሮ ለአንድ ሳምንት በየቀኑ የሚተገበር መርሃ ግብሮች ይኖሩታል። በዚሁ መሰረት ማክሰኞ ሰኔ 7 ቀን 2014 ዓ.ም የአማራ ባንክ የፓናል ውይይት በሂልተን ሆቴል ይካሄዳል። ረቡዕ ሰኔ 8 ቀን 2014 ዓ.ም በባንካችን መለያ የተሰሩ አንጸባራቂ ልብሶች ለትራንስፖርት አስተባባሪዎች ይበተናሉ። ሐሙስ ሰኔ 9 ቀን 2014 ዓ.ም የደም ልገሳ በባንካችን ስም ይካሄዳል። አርብ ሰኔ 10 2014 ዓ.ም የአማራ ባንክ የኪነጥበብ ምሽት ተካሂዶ ቅዳሜ 11 ቀን 2014 ዓ.ም የባንካችን ምረቃ እና ይፋዊ የሥራ ጅማሮ በዋናው መስሪያ ቤት ይበሰራል።
በባንካችን የመረቃ ዕለት 70 ቅርንጫፎች የተሟላ የባንክ አገልግሎት የሚሰጡ ሲሆን እስከ ሰኔ 30 ቀን 2014 ዓ.ም ምህረት ሥራ የሚጀምሩት ቅርንጫፎች ቁጥር ከመቶ በላይ የሚያሳድግ መሆኑን ያበስራል። በርካታ ቅርንጫፎችን በሁሉም የሀገራችን አካባቢዎች ለመክፈት የሚያስችለውን ሥራ አጠናክሮ ቀጥሏል። በባንካችን መረቃ ዕለት ሰኔ 11 ቀን 2014 ዓ.ም ምህረት በሁሉም የክልል ዋና ከተሞች በተመረጡ ሆስፒታሎች ለሚወልዱ እናቶች በባንካችን ስም እንኳን ደስ አላችሁ ስጦታ የሚበረከት ይሆናል። በመጨረሻም ለአማራ ባንክ ወንም ሆነ በሐሳብ፣ በገንዘብ፣ በጉልበት፣ በእውቀት ላገለገላችሁን ግለሰቦችና ተቋማት ባንኩ ከፍ ያለ ምስጋናውን ያቀርባል። አማራ ባንክ ከባንክ ባሻገር ቢዮንድ ፋይናንሲንግ ስለተከታተሉን እናመሰግናለን። መልካም ጊዜ።